ህግ ኢትዮጵያ ውስጥ የሐሳብ ላይ ማዕቀብ እንደሚደረገው ምን ሁሉ ይደረጋል? በጁላይ 17 ዋሽንግተን ከተማ ውስጥ አንድ የኢትዮጵያኖች ቡድን ስብሰባ አዘጋጅቶ በዛ ስብሰባ ላይ በሁለት ጉዳዮች ላይ ንግግር አደረገ ነበር። አንዱ ያደረኩበት ንግግር የጎሳ ፖለቲካ ለኢትዮጵያ እንደማይጠቅም ኢትዮጵያን ዴሞክራታይዝ እንደማያረጋት ኢትዮጵያን ወደ ጥፋት እንደሚመራት የሚመለከት ነበር። ከዛ ቀደም ደግሞ ያቀረብኩት ወረቀት በኢትዮጵያ ውስጥ በኔ እምነት የጎሳ ችግር እንኳን ዋነኛ ጥያቄ ሊሆን ቀርቶ መሰረታዊ ከሚባሉት የኢትዮጵያ ህዝብ ጥያቄዎች ውስጥ አንዱ እንኳን አይደለም የሚል በአሃዝ የተደገፈ ንግግር ያደረኩት። ያን በማረግበት ጊዜ የኢትዮጵያ የፖለቲካ ኤሊት ይሄ ስልጣን በህዝብ ሲመያዝ የሚፈልገው ወገን እንዴት አድርጎ መሰረታዊ የሆኑ በኢትዮጵያ ማህበረሰብ ውስጥ ያሉ ይሄ ጎሳ ሳይሉ ሁሉም የኢትዮጵያ ጎሳዎች ሼር የሚያደርጓቸው የሚጋሯቸው መሰረታዊ የመኖር የውሃ ንጹህ ውሃ የማግኘት በበሽታ የማለቅ በቂ ምግብ ባለማግኘት የሚያልቀውን እንደዚህ አይነት ካዞችን አቅርቤ የኢትዮጵያ ህዝብ ችግሮች እነዚህ ናቸው፣ ጎሰኞች የፖለቲካ ሊቃን ደግሞ እነዚህን ችግሮች በጎሳ ስም በመንዘር በጎሳ ማንነት በመለወጥ እንዴት አድርገው ስልጣን ላይ ለመውጣት እንደሚሞክሩ ወያኔ ትግራይ ለምሳሌ የተራቡ የትግራይ ገበሬዎችን አማራ የሚባል ጎሳ ነው አንተ ለጨቆነህ ብሎ እንዴት አድርጎ ስልጣን ላይ ለመወጣጫ እንደተጠቀመበት ያ ነገር ደግሞ ውጤቱ የበለጠ ኢትዮጵያን ወደ ጥፋት እየመራ የትግራይ ህዝብ ደግሞ ከሌላ የኢትዮጵያ ህዝብ ጋር በከፍተኛ የሆነ ጥላቻ ውስጥ እና አደጋ ውስጥ እየጣለ እንዴት እንደሆነ ሌሎች ደግሞ አስፓይር የሚያደርጉ እንደዚሁ እንደወያኔ ስልጣን ላይ ለመውጣት የሚፈልጉ ወገኖች እንዳውም ኢትዮጵያን ገንጥለው ነፃ ሀገር ለመመስረት የሚፈልጉ ወገኖች ኦነግን የመሳሰሉ ኦጋዴን ነፃ አውጪ ሌሎችን የመሳሰሉትም እንደዚሁ የህዝብን ጥያቄ ወደ ጎሳ ማንነት ጥያቄ እየቀየሩ የኦሮሞ ጥያቄ፣ የኦጋዴን ጥያቄ፣ የአማራ ጥያቄ፣ የትግሬ ጥያቄ ወዘተ እየተባለ እንዴት ኤሊቶች መሰረታዊ የሆኑ ችግሮችን በጎሳ ፖለቲካ ስም ማኒፑሌት እንዴት እንደሚያደርጉ ነው ያቀረብኩት። ይህ ስብሰባ ላይ ይሄ ፕሬዘንቴሽን ይሄ ያቀረብኩት እንትን በእሳት ቴሌቪዥን ተቀርቶ ነበር። ግን ዛሬ የእሳትን ቴሌቪዥን የሚያንቀሳቅሰው የግንቦት ሰባት ቡድን እና እሱ የሚያደርገውን ከነ ኦነግና ከነ ሌሎች ጋር ከነ ኦንኤልኤፍ የመሳሰሉትን የሚጻረር ስለሆነ ያ እንዳይተላለፍ ተደርጓል። ስለዚህ በነጻ ሚዲያ ስም እንኳን እዚህ በውጭ እንኳን እንደዚህ አይነት ነገር ነው ያለው። ሁለተኛ ኢትዮጵያኖች መድረክ እያዘጋጁ በዚህ በነጻ ሀገር በሚኖርበት ግን የተለያዩ የፖለቲካ እንቀይራለን ብሎ የሚነሱ ወገኖችን ተጣራሪ ሐሳብ ያላቸውን ህዝብ ፊት እያቀረቡ አከራከሩ። ዛሬ በነግንቦት ሰባት እና በሌሎች መካከል የምታዩት አንድ አይነት አመለካከት ያላቸው ሰዎች መጥተው ንግግራቸውን ያረጋሉ፣ ክራውድ ያጨበጭባሉ፣ ወይም በፓልቶክ ምን በስብሰባ ይሄ ነው የሚደረገው። መሆን ያለበት ግን የህዝብ ጉዳይ ይዘናል የሚሉ ወገኖች ሐሳባቸው ኢን ፐብሊክ መፈተሽ አለበት። የተለያየ አመለካከት ያላቸው ወገኖች መጥተው ዲቤት ማድረግ መቻል አለባቸው። ዛሬ ለምሳሌ እኔ እንደጠየቃችሁኝ ሳይሆን የሚያምረው እኔን ልክ እንደጠየቃችሁኝ ከኔ የተቃረነ ሐሳብ ያለውን የግንቦት ሰባትን ድርጅት ለምሳሌ እዚህ ሬዲዮአችሁ ላይ አቅርባችሁ ከኔ ጋር ብታከራክሩኝ በጣም ደስ ይለኛል። ይሄን ነው ፈልገው ከኦነግ ጋር ያን ጊዜ ነው እንትን የሚለው። ይህ አይተደረገም። ይቀጥላል። እሺ ህዝቡ ይሄንን አይጠይቅም። ህዝቡ ይሄን ዲማንድ ማድረግ መቻል አለበት። እኛ ምንድነው የምናደርገው? ሰዎችን መርጣለን ወይም በእኛ ስም የተደራጁትን የፈለጉትን ሲያረጉ ዝም እንላቸዋለን። ይሄ ነገር ነገ ደም የሚያፋስስ ነው። ተመልከቱ፣ ዛሬ ግንቦት ሰባት ውስጥ ያሉት ሁለት መሪዎች የዛሬ 20 አመት በጁላይ ኮንፈረንስ ላይ አንደኛው በታዛቢነት አንደኛው በወያኔ ካድሬነት ሄደው ያንን የቻርተር ያጸደቁ ሰዎች ናቸው። የጎሳ ፖለቲካ ሲዘራግ
Zarata, Buratis at Toganito. Lelochim, Moran, and the Doctor Yakov Hailamaram, and the Professor Evren Isaac, and the Salute, and the Professor Evren Isaac, Kamil Katamelso, Laine Tamrat Ayolano, Kaza Conference or Tut. Yaza Conference with Eskin, Arabagu Bus, Salasana Pishibalai, Amarochina, Amarinas and Adarochina Sanakala. በብዙ መቶ የሚቆጠሩ ተገደሉ በሐረርጌ በወለጋ በባሌ በመሳሰለው ታውቃላችሁ የኤሊቶች ይሁንታ ይሄን አይነት እንትን ዋጋ ያስከፈለ ነው ታውዝ እንደዚህ በቀልድ በየቦታ የምናረገው ነገር ለኢትዮጵያ ታውዝ ኮንሲኩዌንስ አለው ይሄንን አንጠይቅም ዛሬ በእኛ ስም እየተደረገ የፈለጉት ነገር የሚያረጉትን ኮሽን አናረግም እነሱ የሚያረጉን ነገር ግን ነገ ያቺ ነገር የሚበትን ሁላችንን ሊጎዳ የሚችል ነገር አለ እና ይሄንን ነገር እኛም በተወሰነ ደረጃ በውጭ ያለ ነው መድረኮችን በማዘጋጀት እነዛ መድረኮች ላይ ለምሳሌ ጋብዛችሁ አንድ ወገን አመጣን ቢል እከለ የሚባለውን ግሩፕ ከከለ ጋር ጋብዘነው እከለ የሚባለው አልመጣን ብሏል ብላችሁ ለህዝብ ማጋለጥ መቻል አለባችሁ እናደርጋለን ዶክተር አሰፋ እናደርጋለን እና ይሄ ነው የምለው በዚህ ላይ እንግዲህ ሳት ቴሌቪዥን የጸረ ኢትዮጵያ ኃይሎች ልሳን መሆኑን ከዚህ የበለጠ ማስረጃ መቆፈራ ያስፈልገን ማሁን እንዳሉት ከሆነ ሌላውስኪ ኢትዮጵያዊ በዲያስፖራው የተለያየ ሬዲዮ ጣቢያዎች መስርቷል በፓልቶክ ጉንጭ አልፋ ሙግት ያደርጋል ያሉት ሬዲዮዎች ስንፈትሻቸው 99% ውስጣቸው ጸረ ኢትዮጵያዊነት ነው በመሆናቸውም የጸረ ኢትዮጵያዊነት ልሳን ሆነው ያገለግላሉ ኢትዮጵያዊነት ይሄን ለመቋቋም ለምን በቂ ተግባር ማከናወን አልቻለም ይላሉ አመሰግናለሁ አንድ ትልቅ ችግር ያለብን አንዱ የውቀት ችግር ይመስለኛል ታሪካችንን አለማወቅ ይሄ በብዙ ስብሰባዎች ላይ በብዙ በማረጋቸው ኢንተርቪው ላይ ይሄን ነገር ተናግሬያለሁ ድልገመው የአድዋ ድል ኢትዮጵያን በዓለም ካርታ ላይ ያስቀመጠ ትልቅ ድርጊት ነው በብዙ 100 ሚሊዮን ጥቁር ህዝቦች በመላው ዓለም ያሉ እስያኖች ጭምር የቆሩበት ትልቅ ፋይዳ ያለው ድርጊት ነው ያ ድል በኋላ ግን የኢትዮጵያ ኤሊቶች ማለት ያ ግብዝ የነበሩት መሪዎቻችን እና ዘመንይልክ ደጃዝማች ባልቻ እነዚህ በሙሉ ከእንግዲህ ወዲያ ኢትዮጵያ እንደ ሀገር ነጻነቷን ይዛ ለመጠበቅ የግዴታ የዘመናዊ ስልጣኔ ማያዝ እንዳለባት ያንን ነጻነቷን በዘመናዊ ስልጣኔ ላይ መመስረት እንዳለባት በጦርና በጋሻ ብቻ ነጻነቷን ይዛ መጠበቅ እንደማትችል በመረዳት ዘመናዊ ትምህርት አገራችን ውስጥ እንዲገባ ተደርጎ በ1900 ዓመተ ምህረት ያጼ ምኒልክ ትምህርት ቤት ተመሰረተ ከዛ በ1900 ደግሞ 17 አካባቢ ተፈሪ መኮንን እንደዚህ ያሉ ዘመናዊ ትምህርት ተስፋፋ አንዱ ዘመናዊ ትምህርት ካመጣብን ፈተናዎች ቅድማቶቻችን አድዋ ላይ ድል ያደረጉት ኮሎኒያሊዝም በዘመናዊ ትምህርት መልክ አገራችን ውስጥ ገብቶ ታሪካችንን ስለባህላችን ስለህዝባችን አመጣጥ ስለሀገራችን እጅት እንዴት እንዲኛ ዘመን ላይ እንደደረሰች በቅጡ እንደናውቅ ስላልተደረገ ሜንታሊ ኮሎናይዝድ ሆነ ትውልድ ተፈጠረ እና የሀገሩን ችግር ከውጪ በሚመጣ ቲዮሪ ለኢትዮጵያ ብዙም እርባና የሌለው ከኢትዮጵያ እውነታ ጋር የማይሄድ አመለካከትን የሚያስተናግድ ንፍስ ሐሳብ በሱ አገራችን ሁኔታ እየተመለከትን የአገራችን ሁኔታ በዛ እየተረጎምን የዛሬው ቀውስ ላይ ልንደርስ ቻለን ከዚህ ምን ተማርን የቀኝ አመለካከት ያለው ሆነ የግራ አመለካከት ያለው የአገሪቱ ኤሊት ሊቃን አወቁ የተባሉት ክፍሎች አገራችንን ጃፓኖቹ እንዳደረጉት በባህላቸው በታሪካቸው በጎውን ነገር እየነቀሱ በበጎው ነገር ላይ እየገነቡ ክፉን ነገር እያወጡ
ከውጭ ደግሞ ደናውን ነገር እየተቀበሉ በዛ ላይ ቢል አድርገው ራሳቸው መለወጥ ሳይሆን እኛ እንዳለ የፈረንጁን ነገር መገልበጥ ሆነ። የዛ ውጤት ነው የጋራ ፖለቲካ ከዛ በፊትም የነበረው ሄቀኛ አመለካከት የነበረው ከፈረንሳይ ከምን የመጡት አገራችንን ሁኔታ በትክክል ኢንተርፕሬት ማድረግ መሰርጎም ኤሊት ይሄንን የሚያደርገው ኢንተሌክቹዋልስ ናቸው። እንደዚህ አይነት መሰረት በአገሩ ላይ መሰረት ያለው በአገሩ እንትን ላይ ታሪክ ላይ ባህል ላይ የተመሰረተ ዕውቀት ያለው ኤሊት ፕሮዲስ ማድረግ ስላልቻለ ዘመናዊ ባለፈው 100 ዓመት የተደረገው እንትን ትምህርት ለዛሬው ቀውስ እንትን አለን። ዛሬስ ከ40 ዓመት በኋላ እንኳን ያንን ያለፍንበትን ነገር ተመልሰን አልከለስንም። የት ላይ ነው ፌል ያደረግነው? እንዴት አድርገን ነው የውጪ አመለካከት እያመጣን የራሳችንን አይደንቲቲ የራሳችንን በጎን ነገር ሁሉ ሊሊስት በሆነ አክሲ በሆነ መንገድ ያወደምነው ብለን ቁጭ ብለን ሪፍሌክት አላደረግንም። ወደ ኋላ ቁጭ ብለን አላሰላሰልንም። ያ የውቀት እጥረት ጋፕ የኖሌጅ ጋፕ አሁንም እንዳለ ነው። ይሄ